تاريخ تاريخ ميونو بيجيزيو هنا توش يتسنى دوسي كاماتونو على بالزيا من يهونال بميجا باوي جيزيو بكتل يتسنى دوكا كاماتو لا لا تلا يصابوش بري كافتال لا جمت بري كافتال لكن بيجيزيو ميسرو هنا توش كان يتسنى دو يا غرنت تشو ياندن مسرعي تنقام بتوشي ብዙ ጊዜ የሚያጋጥመን እኛ ምንድነው የመስራ ቤቶቹ ታሪክ የለም እነማን እንደቋቋሙት አይታወቅም እንዴት እንደተቋቋመ አይታወቅም በዚያ መስራ ቤት ሂደት ውስጥ እነማን እንዳለፉ አይታወቅምና መጨረሻ ላይ የሚሆነው ነገር ምንድነው ግምት ነው የተቋም በዚያ አመት አካባቢ ተመሰረተ ይባልና ሰዎች ግምታቸውን ያስቀምጣሉ ግምት ታዲያ ጥሩ ለሆነ ታሪክ ክፍተት ይፈጥራል ስለዚህ እንደዚህ በጽሑፍ ብቻ ሳይሆን بمسلم يتسندوا بيقامطوا በጣም ጥሩ ነው ለታሪክ ተመራማሪዎች ለፖለቲካ ተንታኞች ለፖሊሲ አውጪዎች ትልቅ ጠቃሚ ይሆናል ብዬ ነው ማስበውና የኔ ምክር ዛሬ ይሄንን መጽሐፍ እንዲውትተ ነው ከመንሄድ ዛሬውኑ የፕሮፌሽናል አሶሲየሽንስ ይሄንን ነገር ወስዶ ትንታኔ ቢሰሩበት ጥሩ ነው ነው ማለት ምክንያቱም ትንታኔ ከሌለው ለ ህዝቡ አጠቃላይ ህዝቡ ሊጠቀሙበት አይችልም እና ትንታኔው ፕሮፌሽናሎቹ አቅጣጫ ያሳዩናል ህዝቡ እንዳይወናበድ ይሆናል መንግስትም ግባት ይሆንለታል ለፖሊሲ ሂደቱና በሁሉም መልኩ ቢሆን የለውጡም ዓለም ትምህርትን እናስተላልፍበት አይነት ይሆናልና መጠነ ሰፊ የሆነ ጥቅም አለው እየገምታለሁ ምንድነው የተከናወነው ምንድነው የተደረገው የሚለውን ነገር ምርምር ለጥናት ስራ የሚጠቅም ሰነድ ነው ከዛ ባሻገር ደግሞ ነገ ትውልድ ሊማርበት የሚችል ምሁራን ተማሪዎች ምርምርና ጥናት ሊሰሩበት የሚችል ሰነድ ነውና ይሄ በአግባቡ ተሰንዶ መቀመጡ ደግሞ ለትውልድ ትልቅ ፋይዳ አለው እንደ ታሪክ ባለሙያ ደግሞ እንዳልኩ ታሪካችንን በአግባቡ ሰንዶ ማስቀመጥ ለነገ ለሚነሱ ልዩነቶችና የሐሳብ ክርክሮች ደግሞ ሰነዱ ፋክቱ ይሄ ነው የሚለው ነገር ማቅረብ ምንችልበት ስለሆነ ይሄን በአግባቡ ሰንዶ ማስቀመጥ ወደፊትም ሊቀጥል የሚገባው ነገር ነው ማለት እፈልጋለሁ